ቋጠሮ ያላቸው ሰዎች ቋጠሯቸው እንዲፈታ የታመሙ እንዲፈወሱ የታሰሩ እንዲፈቱ ጌታ በመካከላችን መልካምነቱን እንዲገልጥ እንጠይቀዋለን አይናችን ወደሱ እናነሳለን ወደሱ የተነሳ አይን በከንቱ አይመለስም ወደሱ የተዘረጋ እጅ ባዶውን አይመለስም ስለዚህ ጆቻችን ከልባችን እምነት ጋር ወደሱን ዘረጋለን በፍጹም እጃችን ባዶውን አይመለስም አባት ሆይ በጌታ በኢየሱስ ስም ዛሬ አይኖቻችን ወደ አንተ ናቸው ቅዱስ መንፈስን በመካከላችን ላክ የታሰሩ ይፈቱ በጨለማ ላሉ ብርሃን ይሁን መልካምነት ይገለጥልን አባት ሆይ በኢየሱስ ስም እጅህን ዘርጋ ፈውስም ድንቅን አድርግ ታምራትንም አድርግ እንደ ተጻፈ ጌታ ሆይ እጅህን ስትዘረጋ ተብሎ እንደ ተጻፈ ስትፈውስ ተብሎ እንደ ተጻፈ ዛሬ እጅህ ይዘርጋ ጌታ ሆይ ፈውስን አድርግ ጌታ ሆይ መጽናናትን አድርግ ጌታ ሆይ የተዘጋ ደጅ ይከፈት በኢየሱስ ስም የታሰረ ሰው ይፈታ በጌታ በኢየሱስ ስም ላንተ ምስክርነት ይሁን የሚሆነው ሁሉ ላንተ ክብር ይሁን በጌታ በኢየሱስ ስም ከመቀመጣችሁ በፊት ሃሌሉያ ወደዚህ ቤት ስንገባ እግዚአብሔር ይሄ የክብር አደባባይ ነው ብሎናል ውርደት በክብር ተለውጦ አይተናል እግዚአብሔር መመስገን አለበት ስናመሰግነው ምስጋና የቀጣዩ ዘመናችን ዘር ነው ጎናችሁ ያለውን ሰው በትሩ ደስ ይለኛል ምስጋና የነገ ዘር ነው ባሉት አዎ ነገ እግዚአብሔር ለሚያደርገው ነገር ዛሬ ያደረገው ላይ ማመስገን አለብን የኛ እጅ የለበትም የኛ ክንድ የለበትም የኛም ስም የለበትም የሆነ ሁሉ በኢየሱስ ስም ነው የሆነ ሁሉ ደግሞ ለሱ ክብር ነው ምላስ ሁሉ በኢየሱስ ስም ለእግዚአብሔር አብ ክብር ይንበረከካል ክብር ለእግዚአብሔር አብ ይሁን በጌታ በኢየሱስ ስም ሃሌሉያ ስለዚህ ይህ ስፍራ እግዚአብሔር እስካለንበት ድረስ የክብር አደባባይ ነው ብሎናል የሰዎች ውርደት በክብር ይቀየራል ሐዘን በደስታ ይቀየራል ሞት በሕይወት ይቀየራል የኪሳራ ቀጠሮ ይፈርሳል የሞት ቀጠሮ ይፈርሳል ዛሬ ለሞት የተቀጠረላችሁ ሰዎች እግዚአብሔር ያን ቀጠሮ ሽሮታል እዚህ ዛሬ ለመጀመሪያ ጊዜ የመጣችሁ የእግዚአብሔር ቀጠሮ ጊዜ ነው ሞታችሁን በሕይወት ሊቀይረው ውድቀታችሁን በትንሣኤ ሊቀይረው ሐዘናችሁን በደስታ ሊቀይረው የቀጠረበት ቀን ነው ዛሬ እንኳን ደህና መጣችሁላችኋለሁ እናንተ እርስ በርሳችሁ እንኳን ደህና መጣ ተባባሉ ሃሌሉያ መንፈስ ቅዱስ እናመሰግናለን ስም ይባረክ በጌታ በኢየሱስ ስም ሃሌሉያ እኔ ጸሎት ብሎኛል ምክንያቱም የተመለከበት መንፈስ ቀላል አይደለም ዝግጁ ነህ አንተ ማለት ነው ጌታ ይመስገን ዝግጁ ነኝ አለኝ ስለዚህ ተመልከቱ ያቸዋለሁ እኔ እየተሰማኝ ያለው እንደዛ ነው በያቸዋለሁ ይሄ ሰዓት መካከላችን አለ ዛሬ እናንተም ራሳችሁን በኢየሱስ ደም ከሸፈናችሁ ሰዋዊነታችሁ በሌላ ክብር ይቀየራል ሰው ብቻ አትሆኑም የመለኮት ሰዓት በእናንተ ላይ ይነዳል ዝግጁ ናችሁ አይደለ ዝግጁ ናችሁ ወይ መንፈሳችሁ ዝግጁ ነው ወይ ሃሌሉያ ሃሌሉያ ድንገት ነው የጨበጥኩት ማለት ይሄ ዝግጅት የልብ ዝግጅት ነው እንጂ ያምሮ አይደለም አሁን ይጨብጠኛል ከዛ እንዲሆናለሁ ብሎ አይደለም ግን ሰዓት አለ ጌታ ስሙ ይባረክ ያ ሰዓት ገለባ የሆነው በእግዚአብሔር ያልታሰበውን ከህይወታችን ላይ ያቃጥለዋል ዘላለማዊ የሆነውን ደግሞ ያጠራዋል የሚያጠራ ሰዓት ነው ይሄ ሰዓት የሚያጠራ ሰዓት ነው እግዚአብሔር ለጠራችሁ ነገር የሚቀድስ ሰዓት ነው አሁን በዚህ ጉባኤ ላይ ያለው እግዚአብሔር ያልተከለውን ነገር ከህይወታችሁ ላይ የሚነቀል ሰዓት ነው
አብ ያልተከለው ነገር ከናንተ ላይ የሚነቀል እሳት ነው you can feel it በሰውነታችሁ የሚገለጥ ነው በሰውነታችሁ እንኳን ሳይቀር ለዛ ነው እጄ ያለው ዛሬ በኢየሱስ ስም ያንሳት ተጠራለሁ በኢየሱስ ስም ያንሳት በዚህ ጉባኤ ላይ በእናንተ ላይ ማለቴ ነው ተጠራለሁ እሳት ዛሬ ተጠራለሁ አብ ያልተከለው ሰይጣን የተከለው ደዌ ቢሆን ውድቀት ቢሆን ኪሳራ ቢሆን የዛ ምክንያት እየተቃጠለ ይሄዳል ደግሞ እግዚአብሔር እምነታችሁን ያጠራዋል ቅባታችሁን ይጨምራዋል የሳት ባህር ውስጥ ነው እኔ ያለው እናንተን አላቀም በጌታ በኢየሱስ ስም እሳቱን ተቀበሉ እሳቱን ተቀበሉ በጌታ በኢየሱስ ስም እሳቱን ተቀበሉ በጌታ በኢየሱስ ስም ሊትራሊ እሳት እየመጣ ነው በእጃችሁ ላይ እጃችሁ ሊቋቋመው የማይችለው እየመጣ ነው ሲጮህ የምሰማቸው ዝም ብሎ ጮህት አይደለም እሳት እየመጣ ስለሆነ ነው የሰው እጅ የማይቋቋመው እሳት እሳት በኢየሱስ ስም እንደዚህ በሉ ከኔ ጋር ኦ መንፈስ ቅዱስ አሁን በኔ ላይ ና በሉት እንደ አንጥረኛ እሳት በኔ ላይ ና እንደ አንጥረኛ እሳት በኢየሱስ ስም በእናንተ ላይ ይምጣ በጌታ በኢየሱስ ስም እንደሚያጠራ እሳት መንፈሳችሁን ያደከመውን ሊያራግፍ የጸሎት ህይወታችሁን የበላውን ሊያራግፍ መገለጣችሁን የወሰደውን ሊያራግፍ ህልማችሁን የወሰደውን ሊያራግፍ የአምላኬ እሳት በላያችሁ ላይ በጌታ በኢየሱስ ስም ይውረድ በላያችሁ ላይ ልቀልት ይውረድባችሁ ተመልከት ይውረድባችሁ በኢየሱስ ስም ይውረድባችሁ በኢየሱስ ስም ይውረድባችሁ በኢየሱስ ስም እሳት ይውረድባችሁ ራያችሁን የበላውን የሚበላ በረከታችሁን የበላውን የሚበላ ሰላማችሁን የበላውን የሚበላ የጸሎት ህይወታችሁን የበላውን የሚበላ እሳት በኢየሱስ ስም እሳት በወንዶች ላይ በሴቶች ላይ በወጣቶች ላይ በትልቆች ላይ እሳት በኢየሱስ እዛኛው አዳራሽ ያላችሁ ተቀበሉ ውጭ ያላችሁ ተቀበሉ ተመልካች አትሆኑ በዚህ ግቢ ውስጥ እስካላችሁ ድረስ በዚህ እሳት ውስጥ ነው ያላችሁት መቀበል ነው የሚያስፈልጋችሁ መቀበል ነው የሚያስፈልጋችሁ ዲያብሎስ የተከለው አጋንንት የተከለው የጨለማ ኃይል የተከለው ተበላ በጌታ በኢየሱስ ስም Hallelujah. ጊዜው የናንተና የኔ ነው ከክርስቶስ የተነሳ የሰይጣን ጊዜ አይደለም የበሽታ ጊዜ አይደለም የለቅሶ ጊዜ አይደለም የውድቀት ጊዜ አይደለም የኪሳራ ጊዜ አይደለም የሞት ጊዜ አይደለም የህይወት ጊዜ ነው ኢየሱስ እንደዚህ አለ የተወደደችውን የጌታን አመት ሰብክ ዘንድ ቀብቶኛል አለ ጊዜው ላንተ የተወደደ ነው አሜን
يهزن جزي أدلم يهزن مكنيات زاريك زيابير كي وتاتشولا يا راغب أبا يسوس تراغب أبا جيت أبا يسوس تكابلو تكابلو يا لاتشو الساتو يا كوال من كنانتا يوتلا يندم يا راغب زيبي شادلم جنى يكتل على بيو تاتشو زاري دريم تايل لاتشو vision تايل لاتشو يا ريستوريشن لباتشون كفاتونا منفس قدوس باي يسوس سمبلاتشو لاينا بلاتشو لاينا منفس قدوس يكبر سات من وينش؟ وي هزات منش لاي؟ ايه؟ لا مناي هزات يا وسات النانتن ازيونا وكارلو ازيونا يارلو ازيونا يارلو نانتغا انجدو تشايد اللاتشو مزيو بحاروستن يارلاتشوت is you hallelujah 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 እስኪ በሉ እግዚአብሔር ሩቅ አይደለም በሉ እስኪ አማኑኤል ሆኖልኛል እግዚአብሔር ከኔ ጋር ነው እግዚአብሔር የኔ ወገን ነው እግዚአብሔር ከኔ ሩቅ አይደለም በሉ እስኪ ድገሙት የት ነው ያለው እሱ ለዛ ነው ደግሞ ባካል አለ እንደ መስማት ካላችሁ ያው እግዚአብሔር በእኛ ዓለም ውስጥ ሆኗል አሁን እግዚአብሔር አምላክ ሰው ሆኗል አሜን ጌታ ስሙ ይባረክ አሜን ማመን ብቻ ነው የሚያስፈልጋችሁ ካመናችሁ አምላክ የኛ ወገን ሆኗል አሜን ስሙ ይባረክ አሞሻል አሞሽ ከሆነ ተቀመጭ ችግር የለም ሃሌሉያ ኢየሱስ በእናንተ ውስጥ ነው ኃይል በእናንተ ውስጥ ነው አሜን ኢየሱስ በእናንተ ውስጥ ነው አሜን እሳት በእናንተ ውስጥ ነው አሜን አለ ኢየሱስ በውስጣችሁ አሜን ከእናንተ ጋር ነው አሜን እንግዲያው እሳት ከእናንተ ጋር ነው አሜን በእጃችሁ የኢየሱስ ኃይል ያልፋል አሜን በዓይናችሁ የኢየሱስ ኃይል ይገለጣል አሜን በግራችሁ ኢየሱስ ይራመዳል አሜን ኢየሱስ በእናንተ ውስጥ ነው አሜን ኢየሱስ በእናንተ ውስጥ ነው ኢየሱስ በእናንተ ውስጥ ነው? አዎ። ኃይል በእናንተ ውስጥ ነው ያለው። አሜን። ተራ አይደለም። ሪሊ በእናንተ ውስጥ ከሆነ። አሜን። ኦርዲናሪ አይሆንም። አይናችሁ፣ እጃችሁ፣ እግራችሁ፣ ፊታችሁ ኢየሱስን ይገልጣዋል። አሜን። ዛሬ በዛ ክብር ውጡ በጌታ በኢየሱስ ክርስቶስ። በዛ ክብር ውጡ በጌታ በኢየሱስ። በዛ ክብር ወጡ ዛሬ ጂሰስ ስላወራሁት ነው ብያቸዋለሁ ስታወሩ ያልፋል
ستاورو يالفال ستايو يالفال اندو ددد مالتنو سندو ددد سو انانتا قستي اللو يهو جيتانو ليو جيتان اللو من ايقا اللو اني مستي اللو انانتا مستي اللو ياو جيتانو ياو كبرنو انانتا وستي اللو ياو ساتنو انانتا وستي اللو ياو نو بلوسكي اني وستي اللو جيتا ياو نو بلوسكي ديگه مسكي ياو نو بلو ياو نو جيتا يسوس هوي يهوتي عدانينا جيتا در جيتا قبي يهالو نا ودل بيقبا يالنو كان قبتوال جيتا سمي باره منو رياون نياغا درقوال دمو سلي نيا عيدكمم كبر لسمي هون منو رياون بنياوست عدرقوال هياو هونو مالتنا هياو نو هياو نو هاليلويا هياو نو كبر لسمو يهون من دنو الكوين هياو نو هياو نو لسو هياو نت زغجو ناتشو تادا زغجو ناتشو سمو بركي هون توت كبر لغيتا يهون بجيتا بيسوس تفوس نتصحون سمو يبارك ايزو تنس منو ايزو ايزو چوه نبر لمن چوك من تسمتو نو اتاكم لمن دچو كالاوكم ا
ማንኛውም በሽታ ችግር ከጀርባው ያለው አጋንንት ነው ጮህም አልጮህም የችግራችንና የስቃያችን ምክንያት አጋንንት ነው የፈውሳችን ምክንያት ደግሞ ክርስቶስ ነው አሜን የደስታችን ምክንያት ክርስቶስ ነው አሜን የሰላማችን ምክንያት ክርስቶስ ነው አሜን ከክርስቶስ የተነሳ ዛሬ ፈውሳችሁን አሜን ደስታችሁን አሜን ሰላማችሁን ይዛችሁ ሂዱ በኢየሱስ ስም አመሮይድ በኢየሱስ ክርስቶስ ስም አቁም መኖር በጌታ በኢየሱስ ስም እዚህ ችግር የለው ዲስክ ተስተካከለ በኢየሱስ ስም ፈታሹ ጌታ ይመስገን ተመልከተ እንደ አይነት እምነት ሃሌሉያ ሃሌሉያ በጌታ በኢየሱስ ስም ዲስክ ተስተካክለሃል ታውቃታል ለዛ ነው አሰኝሻል ምንድነው የሆነው ግጥም አለ ጌታ ስም ከዛ ፈታችሁ ዛሬ የናንተ የተላቀቀ ነገር እንደዚህ ነው ይግጣም የተበላሸ ይስተካከል ጥሪ ቢሆን ህይወት ቢሆን ይሄን ብራዘር ይዩት ቀድም እንደተኛ ነው እሱም እንደዛው እየገጠመለት ነው እናንተም ዛሬ ገጠመላችሁ በኢየሱስ ሃሌሉያ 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 ጎናችሁ ያለውን ሰው ጊዜ ነው ባሉት it is your season ባሉት christ is the reason ጊዜን ሊለውጥልህ የመጣው ክርስቶስ ነው የህመምን ጊዜ በጤንነት ሊቀይረው የሐዘንን ጊዜ በደስታ ሊቀይረው የለቅሶን ጊዜ በሳቅ ሊቀይረው ወደ ቤት የመጣው ኢየሱስ ነው ወደ ህይወት የመጣው ኢየሱስ ነው በጌታ በኢየሱስ ስም ዛሬ ታሪካችሁ ተቀይሯል you know ባታውቁትም እነዚህ እንደ ነጠብጣብ ያለፉ የነካዋቸው በኋላ ለውላችሁ ጸልያለሁ ግን ምልክት ነው እግዚአብሔር በመካከላችን እንዳለ እየሰራ ያለውን እንድታዩ ነው እንድታዩ እግዚአብሔር ምልክት እየሰጣችሁ ነው ፋዘር ስም ብሩክ ይሁን ደስ ብሏል ምን ተሰማ ደስ ብሏል ደስ ብሏል በጣም ምን ተሰማ እስኪ ንገረኝ ነጻነት ተሰማኝ ነጻነት ይሰማል አዎ ጮሃልኩ Hallelujah! Hallelujah! Amen. Amen. Salam nish. Begeta be Yesus Kristos sim, netsanetu anawechku. Destaw anawechku. Amen. Hallelujah. Amen. Hallelujah. Amen. Hallelujah. Amen. Menuna no. Thank you. Brother ምንድነው? እ? ንገረኝ። እ? እጂ? እ? እጂ? ሰውነትህን እናገራችልም። ወረረ። ከላይ ከታችነት ምን አለ? ወረረኝ። እ? ወረረኝ። ወረረ። ታዲያ ምን ችግር አለው? መውረር አይደለም ገና ይውረስ በኢየሱስ ስም ሁለት ሶስት አራት አምስት ስድስት ሰባት ማለት ሰባት ጊዜ ማለት ነው
አሁን ከያዘው ሰባት ጥፍ እየመጣበት ነው። አምላካችን እግዚአብሔር ይሄው ነው። አሜን። ይሄው በሆነ አምላክ ፊት ነው ያለነው።